በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብን በሰማያውያንና በምድራውያን በረከት ባርክ። ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ የምትመሰገን የምትቀደስ የምትመሰገን የምትቀደስ ኢየሱስ የምትሆን ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ የምትመሰገን የምትቀደስ የምትመሰገን የምትቀደስ ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ ኢየሱስ የምትሆን የምትመሰገን የምትቀደስ አንዴት ስልጣን አንዴት አገዛዝ አንዴት መንግሥት በስምና ደግሞ በአካል በግብር ሶስት የሚታየው የማይታየው ላንተ ይገዛል። በከፍታም በጥልቁም ያለው ያወድስሃል። ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ የምትመሰገን የምትቀደስ ሥላሴ አንተ ሁሉን ታውቃለ የሚያውቅ የለም ያለ ነበርክ የምትኖር ለዘለዓለም ጌትነት አይሰወርም አያልፍ መንግሥት ልዕልና አይጨረስም ገናናነት ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ የምትመሰገን የምትቀደስ በአንድነት በአምላክነት የምትኖር ጥንተ የኃያላን የጌቶች ጌታ ሥላሴ አንተነ ዓለምና በውስጧ ያለው በእጅ ተይዟል። ረቂቆ ግዙፉ ፍጥረት ለቃል ታዟል። ኢየሱስ የምትሆን አብ ወልድ
ቅዱስ ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ የምትመሰገን የምትቀደስ የምትመሰገን የምትቀደስ ለኦላኖ ላንተ ይገዛሉ በወገናቸው ዙራፌልም ያወደሱሃል በምስጋናቸው መላእክቶም በስራታቸው ፊት ወድቀዋል ቅዱስ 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 እግዚአብሔር ስቡህ ይሉሃል ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ የምትመሰገን የምትቀደስ የምትመሰገን የምትቀደስ ኢየሱስ የምትሆን አብ ወልድ መንፈስ ቅዱስ ኢየሱስ የምትሆን